ሰላም ውድ አድማጭና ተመልካቾቻችን፣ ይህ የሶድራ አዲስ ዝግጅታችን ነው። በዛሬው ሶድራ አዲስ ዝግጅታችን 9ኛው የአዲስ ቢውልድ ዓለም አቀፍ የኮንስትራክሽን ግብዓቶችና ኤግዚቢሽን ከመስከረም 30 እስከ ጥቅምት 3 2001 ዓመተ ምህረት እንደሚካሄድ ቦሌ በሚገኘው ሳፋየር አዲስ ሆቴል ለጋዜጠኞች መግለጫ ተሰጥቷል። በኤግዚቢሽኑም ላይ ከቻይና፣ ከጀርመን፣ ከግሪክ፣ ከጣሊያን፣ ከቱርክ፣ ከዩናይትድ አረብ ኤምሬትስ ሀገሮች በኮንስትራክሽን ኢንዱስትሪ የግብዓት አቅርቦትና የቴክኖሎጂ ሽግግር አንጻር ከፍተኛ እድገት ላይ የደረሱ ከ80 በላይ ኩባንያዎች አይነታቸው 20 የሚጠጉ የግንባታ ግብዓትና የቴክኖሎጂ ሽግግር ውጤቶች ለእይታ እንደሚያቀርቡም ተገልጿል። ኤግዚቢሽኑ ከ5000 በላይ ያህል ጎብኚዎች ይታደሙበታል ተብሎም ይጠበቃል። በዚህ ዓመት የምናዘጋጀው ከመስከረም 30 እስከ ጥቅምት 3 ድረስ ወይም ከኦክቶበር 10 እስከ 13 ድረስ የምናዘጋጃቸው መደበኛው የሚታወቀው አዲስ ቢውልድ የሚባለውን ኢንተርናሽናል ኤግዚቢሽን 9ኛውን ዙር፣ አዲስ አግሮፉድ የምንለውን የግብርናና የምግብና የፓኬጂንግ ኤግዚቢሽን ደግሞ 6ኛውን ዙር፣ አዲስ ፓወር ብለን ደግሞ በዚህ ዓመት ከቲጂ ኤክስፖ ጋር በመተባበር የጀመርነው ፓወር እና ኤሌክትሪሲቲ ሴክተር ላይ የሚያተኩር አዲስ ኤግዚቢሽን ነው። እነዚህ ሶስቱን ኤግዚቢሽኖች በአንድ ላይ ለማድረግ ያስፈለገበት ምክንያት አንደኛ ፓወር እና ኮንስትራክሽን ተያያዥነት ስላላቸው የሁለቱንም ታርጌት ሰዎች ለማግኘት እና በዛ ያሉ ኢንቨስተሮችንም ትሬደሮችንም አንድ ላይ ለማምጣት ታስቦ ነው። የአግሪካልቸሩን እንኳን በቦታ ጥበት ምክንያቱ ነው የግዴታ አብሮን እንዲሆን የተደረገው። ኤግዚቢሽኖቹ ላይ ያሉት ኢምፖርት ምንድን ነው? ከአዲስ ቢውልድ ስጀምር ለ9ኛ ጊዜ ነው አሁን ያዘጋጀ ነው። እስካሁን በነበረን ኤክስፒሪየንስ ጥሩ ፕላትፎርም ነበረው፣ ቪዚተር ነበሩ ጥሩ ነበረ፣ ብዙ ሰዎች ጥሩ ኮሚኒኬሽን እየፈጠሩ ያለፉበት ሁኔታዎች ነበሩ። ኮንስትራክሽን ሴክተር ላይ በተለይ ከኮንስትራክሽን ግብዓት ጋር በተያያዘ በዛ ያሉ ካምፓኒዎች የተሳተፉ ነበር። በአሁኑ ዓመት ኤግዚቢሽን 91 የሚሆኑ ድርጅቶች ይኖሩናል። ከ12 ሀገራት አካባቢ ነው የሚመጡት። ሀገሮቹም ከቱርክ፣ ከኢትዮጵያ፣ ጀርመን፣ ጣሊያን፣ ህንድ፣ ግብጽ፣ ቻይና፣ ቱኒዚያ፣ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስ እና ግሪክ እንዲሁም ታይላንድን ይጨምራሉ። እነዚህ ሀገሮች በጠቅላላ ወኪሎቻቸውን ልከው በ9ኛው አዲስ ቢውልድ ላይ በአጠቃላይ 91 ፓርቲሲፔሽን ይዘን መጥተናል ማለት ነው። የዛሬ ዓመት የነበረን ኤክስፒሪየንስ ወደ 5800 የሚሆኑ ቪዚተሮች ነበሩን። ሞስት ኦፍ ደም ትሬድ ቪዚተሮች ናቸው። ጥሩ ሪፕላይም ነበረን። አዲስ ቢውልድን ሁልጊዜ ስናወራ አፕሪሼት የምናደርገው ነገር 8ኛው ላይ የነበረው ሰው መልሶ ነው እዛው 9ኛው ላይ ቡክ የሚያደርገው። ምክንያቱም ኤግዚቢሽን በአንድ ጊዜ ባየር የሚገኝበት ቢዝነስ ስላልሆነ ራሳቸውን በደንብ ማስተዋወቅ ስላለባቸው የኤግዚቢሽኑን ውጤት የምናየው በኤግዚቢተሮቹ በተሳታፊዎቹ ሳትስፋክሽን ነው። ከዛ ባለፈ ከዓለም አቀፍ የሚታወቁ ድርጅቶች የሚባሉ የተወሰኑትን ፕሬስ ኮንፈረንሱ ላይ ያለ ይመስለኛል። እነ ኮንማች ከቱርክ፣ ባወር ከጀርመን፣ ቶፕሳን ጃጓር የሚባል ጃጓር ሎካል ሪፕሬዘንታቲቭ አለው፣ ቢማቴክ፣ ኮሎምቢያ ማሽነሪ እና ሜታል ማርኬት የሚባሉ ትልልቅ ካምፓኒዎች በሴክተሩ ላይ ጥሩ አስተዋጽኦ እያደረጉ ያሉ ሌላም ሀገር ላይ የሚገኙ ድርጅቶች ይኖራሉ። በሴክተር ስናስብ ወደ 20 የሚሆኑ ሴክተሮች ናቸው በአሁኑ ኮንስትራክሽን ኤግዚቢሽን የሚዳሰሱት። እንደ ሲሚንቶ፣ ኮንክሪት ፕሮዳክቶች፣ ሲሚንቶና ኮንክሪት ፕሮዳክቶች፣ የአልሙኒየም እና የብረት ፕሮዳክቶች፣ የባዝሩም እና ሴራሚኮች፣ ታይልሶችም፣ የባኞ ቤት ሴራሚኮችም እንደዛው፣ ላይቲንግ ሲስተሞች፣ ኔትወርክ፣ ፓይፕ ፕሮፋይል እና ፊቲንጎች፣ ሄቪ ማቴሪያልስ ማሽነሪን ጨምሮ፣ ክሬን እና የክሬን አክሰሰሪስ፣ ዋተር ኢንሱሌሽን እና ሂት ኢንሱሌሽን ላይ ወደ 20 የሚሆኑ ሴክተሮች ላይ እቃዎችን ይዘው የሚመጡ ተሳታፊዎች ይኖራሉ። ከዛ ተሳታፊ መካከል 90%ን የሚወስዱት ከውጭ የሚመጡ ተሳታፊዎች ናቸው። ምክንያቱም የኤግዚቢሽኑ ዓላማ ብዙ ኮንስትራክሽን ኤግዚቢሽኖች አሉ። አዲስ ቢውልድ ፎከስ የሚያደርገው ዓለም አቀፍ ተሳታፊዎች የአገር ውስጥ ማርኬት እንዲገቡ 90%ን ኢንተርናሽናሎችን ወደ ሀገር ውስጥ ማምጣትና ከሎካል ካምፓኒዎች ጋር ማስተዋወቅ ስለሆነ ማለት ነው። ከዛ ባለፈ ወደ 15-16 የሚሆኑ ሎካል ተሳታፊዎች ይኖሩናል። ከዛ ባለፈ የአሁኑ አዲስ ቢውልድ ለየት የሚያደርገው ነገር ከኤግዚቢሽኑ በተጨማሪ ሁለት ፓናል ዲስከሽኖች ይዘጋጃሉ። በኢንቨስትመንት ኮሚሽን ኦፊስ በሚኒስትሪ ኦፍ ኮንስትራክሽን እና ሚኒስትሪ ኦፍ ኮንስትራክሽን፣ ኮንስትራክሽን ማኔጅመንት ኢንስቲትዩት እና ኢንቨስትመንት ኦፊስ በመተባበር የሚያዘጋጇቸው ሁለት ፓናል ዲስከሽኖች አሉ። እነዚህ ያስፈልጉበት ዋናው ምክንያት እነዚያ ሰዎች ከውጭ ሲመጡ የሚቀበላቸው የመንግስት ተወካይ ያስፈልጋል። ሀገር ውስጥ ሴክተሩ በትክክል ምን እየሰራ ነው? መንግስት ኤክስፔክት የሚያደርገው ነገር ምንድን ነው? ኢንዲቪጁዋሎች ከሚነግሯቸው ነገር በተጨማሪ ሴክተሩ እንዴት እያደገ ነው? ኢንቨስትመንት ይሻላል ወይስ የትኛውን ለትሬድ ቢያመጡ ጥሩ ነው የሚለውን ዲቴል ከኢንቨስትመንት ኦፊስም ከመንግስትም እንዲሁ ማወቅ አለባቸው።
እሱ ላይ ዲቴል የሆነ መረጃን ያካተተ በጥሩ ፕሬዘንተሮች ፕሬዘንት የሚደረግ ሁለት ፓናል ዲስከሽኖች ይዘጋጃሉ። ስለነሱ ፓናል ዲስከሽኖች አቶ መኮንን በኢንቨስትመንት በኩል ያለውን እንዲሁም አቶ ሳሙኤል በሚኒስትሪ ኦፍ ኮንስትራክሽን እና ኮንስትራክሽን ማኔጅመንት ኢንስቲትዩት በኩል የተዘጋጀውን ፓናሎች ዲቴል ይሰጡናል ማለት ነው። ተወሰነ ነገር ይሄን ያክል ካልኳችሁ ስለ አዲስ ቢውልድ አግሮፉድ እና አዲስ ፓወር ላይ ስገባ አግሮፉድም እንደዚሁ ወደ ከ2500 እስከ 3000 ቪዚተሮች ድረስ ያካተተ የነበረ ኤግዚቢሽን ነው። በፊት በነበረን ኤክስፒሪንስ በዚህ አመት ወደ 30 የሚሆኑ የውጭ ካምፓኒዎች ይኖራሉ። ከቱርክ፣ ከኢትዮጵያ፣ ከቱኒዚያ እና ከህንድ ሴክተሮቻቸውም የቸኮሌት ወይም ኮንፌክሽነሪ ምንላቸው የዚህ የከረሜላ ብስኩት፣ ቸኮሌት፣ ጣፋጭ ነገሮችን እና ቡናንም ጨምሮ ማሸጊያን ያካተተ የኪችን ኢኩዊፕመንትን እና የዘይት ምርቶችን ይዘው የሚመጡ ሰዎች ይኖራሉ። ከዛ ባለፈ የቤኪንግ ማሽነሪዎች እና ፕሮዳክቶችን የኬክም፣ የዳቦም፣ የትኛውም የምግብ ቤኪንግ ማሽነሪዎች እና ፕሮዳክቶችን እንዲሁም ኢንፑቶችን ይዘው የሚመጡ ካምፓኒዎች ይኖራሉ። የአግሮፉድ ያው ከአግሪካልቸር ባለፈ ምግብ ላይም ፎከስ ያደረገ ኤግዚቢሽን ስለሆነ ተሳታፊዎቻቸው ትንሽ ቢሆንም ያው አግሪካልቸር ሴክተር እኛ ሀገር ትልቅ ነው፣ ፕሮሞት የተደረገ ነው። እስካሁን ግን እኛም የታገልን ነው። ከአመት አመት ካለው ኤክስፒሪየንስ የሚመጡ ተሳታፊ ቁጥሮች እየጨመሩ አንዳንድ ጊዜ እየቀነሱ ይመጣል። ግን አትሊስት እነዚህም 30 ሰዎች በአገራችን አግሪካልቸር ኢንዱስትሪ ላይ ኢንትረስትድ መሆናቸው በራሱ የሴክተሩን ማደግ እና ወደፊት ከዚህ በኋላም ጥሩ ተስፋ ሊኖረው እንደሚችል የሚያሳየን ነው። ከዛ ባለፈ የመጀመሪያው አዲስ ፓወር ነው። አይ ቲንክ አይ ሻል ፕሬዘንት አዲስ ፓወር ኢን እንግሊሽ because the representative from TG Expo is here already, so he will give you some more details regarding the first Addis Power. We are organizing in collaboration with TG Expo. It's the first time in Ethiopia, but as you see, the power sector is booming next to the construction as well, and we need so many inputs for that. So the international companies see this potential in the country and they want to invest and take a risk and start this exhibition for the first time. We were planning to do this exhibition 2 years before in beginning of 2017, but because we didn't have enough participants that time, we didn't do it. But after 2 years we have been succeeded to start the exhibition right now. Mr. Chaehun from TG Expo will give you more details about the participants number, which sector they are coming from, and which country they are coming from, and why TG Expo decide to invest in Ethiopia on a power sector. In addition to this, generally exhibition ochugar ከሴክተሩ ባለፈ ኤግዚቢሽን አገር ውስጥ የሚሰጠው ጥቅም መቼም እናንተ በአመት ውስጥ በጣም ብዙ ኤግዚቢሽን ትጠራላችሁ። ይህኛ ኤግዚቢሽን ሊከፈት ነው፣ 9ኛው፣ 7ኛው፣ 8ኛው የሚሉ ነገሮች አሉ። እነዚህ ሁሉ ነገሮች ኤግዚቢሽን ከመባል ባለፈ ለምን በዙ፣ ለምን አንድ አይሆኑም፣ ለምን ሁሉንም እንዘግባለን የሚሉ ብዙ ጥያቄዎች ከተለያዩ ከሴክተሩም ባለሙያዎች ከሚዲያዎችም ከብዙ ሰዎች ይመጣሉ። እስካሁን ድረስ በደንብ ያልታወቀው በተለያዩ መስሪያ ቤቶች ኤግዚቢሽን እና ኮንፈረንስ የሚያመጡት የቱሪዝም እና የሴክተር እንዲሁም ኢንዱስትሪ ጥቅም በደንብ ሪኮግናይዝ አልተደረገም ብለን እናስባለን እኛ ኤግዚቢሽን ኦርጋናይዘሮች። በአመት ውስጥ 3 እና 4 ኢንተርናሽናል ኤግዚቢሽኖች ሲኖሩ፣ ምሳሌ ብንወስድ በዚህኛው ኤግዚቢሽን 91 ካምፓኒዎች ይመጣሉ ብለናል። አጠቃላይ በሶስቱ ኤግዚቢሽኖች ወደ 120 የሚሆኑ ካምፓኒዎች ይመጣሉ፣ ድርጅቶች። እነዚህ ሰዎች ሲመጡ ሁልጊዜ የምንለው የሚያጠፏቸው የትራንስፖርት፣ የሆቴል፣ ከቱሪዝም ጋር የተያዘ የሚያጠፏቸው ኮስቶች አሉ። እነዚህ ነገሮች ሁሉ በፎሬን ከረንሲ ነው የሚሆነው። ስለዚህ ኤግዚቢሽን ከኤክስፖርት ቢዝነስ እኩል ፎሬን ከረንሲ ጀኔሬት የሚያደርግ ሴክተር ነው ብለን ልናስበው እንችላለን ማለት ነው። ራፍሊ በሰራ ነው ኤስቲሜት፣ ሚኒመም የምንላቸው ኤስቲሜቶች በአንድ ኢንተርናሽናል ኤግዚቢሽን፣ ይሄ በዚህ ስታንዳርድ በሚሰራ ኢንተርናሽናል ኤግዚቢሽን እስከ ሚኒመም 500,000 ዶላር የሚያክል ገንዘብ ሀገራችን በቀጥታ ፎሬን ከረንሲውን ውስጥ ታገኛለች። በተዘዋዋሪ ደግሞ የሚገቡት ገንዘቦች እንዳሉ ሆነ ማለት ነው። ከዛ ባለፈ የሚመጡት ሰዎች በጠቅላላ በተለያየ ሴክተር ኢትዮጵያ ውስጥ ፖቴንሻል አለ፣ እቃችንን ኢትዮጵያ ውስጥ አስገብተን ኢምፖርተር አግኝተን እቃችን ይሸጥልናል ብለው አስበው ነው የሚመጡት። በትሬድ ስሜት ነው መጀመሪያ የሚመጡት። ሲመጡ ግን የሚያዩት ኢንፍራስትራክቸር አለ። ሲመጡ መንግስት ያስቀመጣቸው ፖሊሲዎች አሉ። በኦንላይን የምታዩቸው ነገሮች እና ዲቴይል ከሚመለከተው ስቴክሆልደር ጋር መጥቶ የሚገኘው ዲቴይል አንድ ነገር አይደለም እና ኦንላይን አይተው መጥተው አገሪቱ ውስጥ ያለውን ሰላም፣ ፖለቲካል ሲቹዌሽን፣ መንግስት ያስቀመጣቸውን ፖሊሲዎች፣ የነጋዴዎችን ቢሄቪየር፣ የሀገሪቱን ሁኔታ፣ እነዚህ ሁሉ ነገሮች በሚያዩበት ጊዜ ለኢንቨስትመንት ቀጥተኛ አማራጭ ነው። ምክንያቱም ማንም ሰው እቃውን ሳያስገባ ሀገሪቱ ምን እንደሆነች ሳያውቅ የትም ቦታ ኢንቨስት ለማድረግ ወስኖ ስለማይመጣ ማለት ነው። ስለዚህ በአንድ በኩል የተለያዩ የመንግስት መስሪያ ቤቶችን በተዘዋዋሪ ሌሎች ሀገሮች ላይ እየሄዱ ለኢንቨስትመንትና ለትሬድ ፕሮሞት የሚያደርጉትን ፕሮሞሽን እኛም ሰፖርት እያደረግን ነው ጎን ለጎን እዚህ ማለት ነው። እንግዲህ የ9ኛው አዲስ ሚል ኤግዚቢሽንን ከኢንቴል አድቨርታይዚንግ እና ኮሚኒኬሽን ጋር በጋራ ለማዘጋጀት ያሰብነው በተለይ በኮንስትራክሽን ዘርፍ ላይ እንግዲህ ሁላችሁም እንደምታውቁት የኮንስትራክሽን ዘርፉ ከፍተኛ የሆነ በሀገራችን ውስጥ ከፍተኛ የሆነ ፍላጎት አለ።
ነገር ግን ያንን ፍላጎት ደግሞ ማሟላት በራሱ የሆነ ክፍተት አለ። በተለይ በኮንስትራክሽን ግብአት ላይ የግብአት አምራቾቻችን በአብዛኛው ከውጪ ነው እንጂ ብናስገባው የሀገር ውስጥ ያ ግብአቶችን በተመለከተ በአገራችን እየተመረተ ያለው በተለይ የሀገር ውስጥ አምራቾቻችን በጣም በዝቅተኛ ደረጃ ላይ ነው እያመረቱ ያሉት። ኦልሞስት የሀገሪቱ ዲማንድ ፍላጎት 18% ነው እየሸፈነን ያለ ነው። 82% የሚመጣው ከውጭ ሀገር ነው የሚያስገባው። ስለዚህ የዚህ ኤግዚቢሽን በዋናነት ሊጠቅመን የሚችለው እንደ ሀገር ስናስበው በተለይ በሀገራችን ውስጥ ሰፊ የሆነ የተፈጥሮ ሀብት ጸጋ አለ። ይሄ ሊመረትበት የሚችል ነገር ግን የእኛ አምራቾች በተለያየ በቴክኖሎጂ ክፍተት ምክንያት አቅሙ ስለሌላቸው የፋይናንስ እጥረቶች አሉ። ስለዚህ ከውጭ የሚመጡ ካምፓኒዎች ጋር በተለያየ የኢንቨስትመንት አማራጮች ቢገቡበት አንደኛ የሀገራችን ውስጥ ያለውን ክፍተት ሊሞሉ ይችላሉ የሚለውን ታሳቢ ማድረግ ነው። ሌሎቹም እንደዚሁ ስናያቸው ሁለተኛ የአመራረት ዘይቤያችንም በአብዛኛዎቹ እኛ ጋር እየተመረተ ያለበት ዘዴ በጣም ቴክኖሎጂው በጣም ዝቅተኛ ነው። ቴክኖሎጂ ስላለን የሚፈለገውን ያህል እያመረትንም አይደለም። ስለዚህ የእነሱን ቴክኖሎጂ በዚህ አጋጣሚ ላይ ልምድ ልውውጥም ትልቅ የልምድ ልውውጥም በዚህ ኤግዚቢሽን ላይ ይካሄዳል ብለን ታሳቢ እናደርጋለን። ሁለተኛ የገበያ ትስስሩ ነው። የእኛ ውስጥ በተለይ ከፍተኛ የሆኑ ባለሀብቶች አሉ በሀገራችን ውስጥ። እነዚህ ባለሀብቶች ከውጭ ባለሀብት ጋር በጋራ ሆኖ ተቀናጅተው ቢሰሩ፣ በጆይንት ቬንቸር ቢሰሩ የበለጠ ኢንፑት ላይ ያሉ ክፍተቶችን ሊሞላ በሚችል መንገድ የውጭ ካምፓኒዎች የሚመጡ ነው። ቅድም ሃይማኖት ላይ ካምፓኒዎች ናቸው በዚህ ኤግዚቢሽን ላይ የሚገኙት። ስለዚህ ከነኚህ ጋር በጋራ ብንሰራ በሀገራችን ያለውን ክፍተት ሊሞላ ይችላል የሚለውን ታሳቢ እናደርጋለን። ሌላው በተለይ በሀገራችን በርካታ የሆነ የቤቶች ጋፕ አለ። አሁን አዲስ አበባ ላይ እንኳን ብንወስድ የምናውቀው ነው፣ በተለይ የጋራ መኖሪያ ቤቶችን ለመገንባት ምን ያህል ክፍተት እንዳለ የምናውቀው ነው። በአመት የምንሰራው ቁጥር እናውቃለን። በሌሎችም ከተሞች እያደጉ ነው ያሉት፣ ከተሞች በከፍተኛ ሁኔታ እያደጉ ነው ያሉት። ነገር ግን በእነሱም አካባቢ የቤቶች እጥረት አለ። ስለዚህ ከፍተኛ የሆነ ፍላጎት አለ፣ ነገር ግን ያንን ልናሟላ የምንችልባቸው ክፍተቶች በመኖራቸው እነኚህን ክፍተት ሊሞላልን የሚችል ከውጭ ካምፓኒዎች ጋር ቅድም ባልኳቸው የሽርክና ዘዴዎች ወይም የገበያ ትስስር ዘዴዎች በመጠቀም ይህንን ልንሞላ እንችላለን ማለት ነው። ስለዚህ ከፍተኛ የሆነ ፍላጎት አለ፣ ነገር ግን ፍላጎቱን ለማሟላት ደግሞ በመንግስትም በሀገር ውስጥ ባለሀብቶችም ያለው መሸፈን ስለማይችል ከእነኚህ ካምፓኒዎች ጋር በቅንጅት በሽርክና ወይም በሽሙር ወይም በጆይንት ቬንቸር ብንሰራቸው የበለጠ አገራችን ውስጥ ያለውን ፍላጎት ሊያሟላ ስለሚችል ነው በዋናነት ይህን ኤግዚቢሽን የኮንስትራክሽን ሚኒስቴር ከኢንቴል አድቨርታይዚንግ ጋር በጋራ ሆኖ ለመስራት የተፈለገው። ስለዚህ የፓናል ውይይታችንም ሞር ፎከስ የሚያደርገው በዋናነት የሀገራችን የኮንስትራክሽን ግብዓት አምራቾች ምን ውጤት አላቸው፣ ምን ውጤት እያመጡ ናቸው ያሉት፣ ከስራ እድል ፈጠራ አንጻር፣ ከምርታማነት አንጻር ምን ውጤት አላቸው የሚለውና ምን ተግዳሮቶች አሉ የሚለውን የሚያሳይ ነው የፓናል ውይይታችን። ምክንያቱም በርካታ የሆኑ ተግዳሮቶች አሉ። ቅድም ስነግራቸው በ እንደነበረው በአብዛኛው ኢምፖርት ነው የምናደርገው እንጂ ለሀገራችን ውስጥ እንኳን ለሎካል ማርኬት እንኳን የሚሸፍን እያመረትን አይደለም። ስለዚህ ይህንን በተመለከተ በፓናል ውይይታችን ላይ ሰፊ ውይይት እናደርጋለን። የአምራቾች ኩባንያዎችም አብረው ስለሚገኙ በተለይ ዶሜስቲክ አምራቾች ጋራ ስለሚገኙ እንትኑም ዳሰሳው የሚያደርገው ከነሱ በመጣው ኢንፑት ላይ መሰረት ያደረገ ስለሆነ፣ ስለዚህ በዚህ ዙሪያ ላይ የእነሱን ክፍተት ሊሞላ የሚችል እንዴት ልንሞላው እንችላለን፣ ይህን እንዴት ልንሸፍን እንችላለን የሚለው የፓናል ውይይታችን ዋና ማጠንጠኛ ይሆናል ማለት ነው። እንደ ኮንስትራክሽን ሚኒስቴር ይህንን ኢንዱስትሪ በሀገራችን ያለውን ኢንዱስትሪ በበላይነት የሚመራ ከመሆኑ አንጻር በዋናነት ሁለት ዘርፎች ላይ ማለትም የአቅም ግንባታ እና የቴክኖሎጂ ሽግግር ስራዎችን በስፋት በሀገራችን እንዲሰሩ የማድረግ ስራዎች፣ እንደዚሁም የሬጉሌሽን ስራዎች ላይ ነው በዋናነት ትኩረቱ የሚሰራው። ከዚህ አንጻር የዚህ ኤግዚቢሽን አንዱ የአቅም ግንባታ አካል ተደርጎ ነው የምንወስደው እንደ ሚኒስቴር መስሪያ ቤት ስንወስደው። ስለዚህ ይህን ኤግዚቢሽን ሲዘጋጅ ለድጋፍ በራችን ክፍት የሆነበት ምክንያት በዋናነት አጋር የሚሆንበት ምክንያት የአቅም ግንባታ እና የቴክኖሎጂ ሽግግር የሚኒስቴር መስሪያ ቤታችን አንዱ ፎከስ ኤሪያ በመሆኑ በዚህ እንቅስቃሴ ውስጥ የሚሰማራ ማንኛውም አካል ከፍተኛ ድጋፍ መሰጠት ስላለበት
በዚህ ረገድ ይሄ 9ኛው አዲስ ቢውልድ ዓለም አቀፍ ኤግዚቢሽንም ከቴክኖሎጂ ሽግግር አንፃር ከአቅም ግንባታ አንፃር አንድ ትልቅ ማዕድ ነው ብለንም ስለገመትን በዚህ ረገድ ከጎን ተሰልፈናል። ሌላው የኮንስትራክሽን ኢንዱስትሪ በጣም አድማሱ እጅግ ሰፊ የሆነ ውስብስብ የሆነ ኢንዱስትሪ ነው። ስለዚህ በአንድ አካል ብቻ የሚታሰብለት ግብ ይመታል ተብሎ አይታሰብም። ስቴክሆልደሮቹ በርካታ ናቸው። የግል፣ የመንግስት እና ሌሎች በርካታ ኩባንያዎች፣ ኢንቨስተሮች ወዘተረፈ። እነዚህን አጋሮች በማስተባበር የሚኒስቴር መስሪያ ቤታችን ስራዎችን ይሰራልና የዚህ የ9ኛው አዲስ ቢውልድም አንድ ምርት አንድ ድጋፍ ነው ብለን አንድ ስቴክ ሆልደር ነው ብለን ስላሰብን ይህንን ድጋፍ ወይም ደግሞ ይሄ ኤግዚቢሽን እንዲካሄድ ከጎን መቆማችንን ነው። በአጠቃላይ ከዚህ ኤግዚቢሽን ቅድም የተጠቀሱት የቴክኖሎጂ ሽግግር፣ የገበያ ትስስር፣ የስራ ግንኙነቶች፣ የገጽታ ግንባታ ስራዎች ጭምር ይሰሩበታል ብለን የምናምን ነው የሚሆነው። የፓናል ውይይቱም ሰፊ የመረጃ ማሰራጫ አንድ መድረክ ነው ብለን ነው የምናስበው። ስለዚህ መረጃ ደግሞ ያለው ያው ይቀድማል ነው ለእናንተ ግልጽ ነው። ስለዚህ አንዱ ደግሞ የሚዲያ አካሎች ይህንን ፕሬስ ኮንፈረንስን ፕላስ በቀጣይም ራሱ ኤግዚቢሽኑን በመዘገብ ረገድ ትልቁ ሚና የሚጫወተው ሚዲያው ነው እና በዚህ ረገድ እንደ ኮንስትራክሽን ሚኒስቴር እነዚህን ስቴክ ሆልደሮቻችን በሙሉ የመደገፍ ሪስፖንሲቢሊቲ ስላለው ይህን ኤግዚቢሽንም በአጋርነት እንዳዘጋጀ ነው ለመግለጽ ያህል ነው። አመሰግናለሁ። የጎላ ሚና እንዳለው የኢትዮጵያ ኢንቨስትመንት ኮሚሽን ያምናል። ያው እንደሚታወቀው ኢንቨስትመንት በተለይም የውጭ ቀጥተኛ ኢንቨስትመንት ለዜጎች ከሚፈጥረው ከፍተኛ ስራ ባሻገር የውጭ ምንዛሪ ግኝትን በማሳደግ እንደዚሁም ደግሞ የቴክኖሎጂ ሽግግርን በማምጣት ለአንድ ሀገር ምጣኔ ሀብታዊ እድገት የጎላ አስተዋጽኦ አለው እና እንደሚታወቀው የኮንስትራክሽን ዘርፍ በባህሪው ለበርካታ ዜጎች የስራ እድል ይፈጥራል። ስለዚህ እኛም በዚህ የዚህ የዓለም አቀፍ ኤግዚቢሽን አካል ስንሆን በዋነኝነት የምናተኩረው በፓናል ዲስከሽናችን ላይ በርካታ የሆነ ዴሊጌትስ እንደሚመጡ ይጠበቃል። ስለዚህ በዚሁ አጋጣሚ ኢትዮጵያ ያላትን ምቹ ኢንቨስትመንት ዘርፎች፣ አማራጮች እና ፖቴንሻል በዚሁ ኤግዚቢሽን ላይ በማስተዋወቅ በርካታ የውጭ ባለሀብቶች እንዲሁም ደግሞ የሀገር ውስጥ ባለሀብቶች ለኢንቨስትመንት ዘርፉ እንዲገቡ የማስቻልን ስራ እንሰራለን። በነገራችን ላይ የኢትዮጵያ ኢንቨስትመንት ኮሚሽን ዋነኛ ስራው ኢንቨስትመንትን ፕሮሞት ማድረግ ነው። ኢንቨስትመንትን ፕሮሞት ያደርጋል። የተሳቡ ባለሀብቶችን ደግሞ አስፈላጊውን ድጋፍና ክትትል በማድረግ ውጤታማ እንዲሆኑ የማስቻል ስራ ይሰራል። ከዚህ አንጻር በተለይ እንደዚህ አይነት ዓለም አቀፍ ኢንተርናሽናል ኤግዚቢሽኖች የውጭ ባለሀብቶችም ስለሚመጡ እነዚህ የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ጋር ተሳስረው በጆይንት ቬንቸር በጋራ እንዲሰሩ የሚያስችልም መልካም አጋጣሚ ይፈጠርላቸዋል። በነገራችን ላይ እንደሚታወቀው በተለይም በጆይንት ቬንቸር የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች በሚሰሩበት ጊዜ የተሻለ የቴክኖሎጂ ሽግግር እና በሌሎች ዘርፎችም ተጠቃሚ መሆን እንችላለን። በመሆኑም በዚህ ረገድ እኛም በፓናል ዲስከሽናችን ላይ ፎከስ ሰጥተን በኮንስትራክሽን ዘርፍ ውስጥ ያለው የኢንቨስትመንት ዘርፎች አማራጮች ምንድን ናቸው የሚለውን ነገር በፓናል ዲስከሽናችን ፕሮሞት የምናደርግ ነው የሚሆነው። ከዚህ በተጨማሪ ኢትዮጵያ በተለይም አሁን በዚህ በኮንስትራክሽን ዘርፍ የኮንስትራክሽን ፊኒሽንግ ማቴሪያል ላይ እንደሚታወቀው ወይም መረጃዎች እንደሚያመለክቱት በርካታ ከ80% በላይ የሚሆኑት እነዚህ ፊኒሽንግ ማቴሪያል ከውጭ ነው ኢምፖርት እያደረግናቸው ያሉት። ነገር ግን እነዚህ ሮ ማቴሪያል አገራችን ውስጥ አሉ፣ ማርብልን ጨምሮ ማለት ነው፣ ሴራሚክስ እና ማቴሪያሎች እዚሁ ስላሉ በተለይም እነዚህ የሀገር ውስጥም ሆነ የውጭ ባለሀብቶች ሀገሪቱ በዚህ ዘርፍ ያላትን እምቅ ሀብት በማወቅ ወደ ኢንቨስትመንት ዘርፍ እንዲገቡ እና ቫሊዩ አድ አድርገው ለኢትዮጵያ እንደዚሁም ደግሞ ለውጭ ማርኬት እንዲያቀርቡ ወይም ኤክስፖርት እንዲያደርጉ ምቹ ሁኔታን ይፈጥራል ብለን እናስባለን። በዚህም መሰረት እንግዲህ በኤግዚቢሽኑ ላይ ትኩረት ሰጥተን በፓናል ዲስከሽናችንም ላይ የምናስተዋውቀው ነው። ታንክ ዩ።
I'm Ceyhun. I'm from TG Expo from Turkey. We are the organizer of Addis Power with the collaboration of ETEL. And I would like also thank you all our friends and also Ethiopian partner and authorities here who help us and also support us in all our way to make all this fair be possible here in Ethiopia. As you know, Ethiopia is a big country, is the second one in Africa, and it's a very important country for Turkey and especially for the investors. We know that in Ethiopia there is so many lakes of electricity and power, and for the moment the electricity and power is like a raw source for everybody, and we are trying to make this first fair here in Ethiopia in Addis Ababa in Millennium Hall to share and also attract more investors from outside. During this fair we will have company of course from Turkey, but we will also bring some companies from China, Italy and Spain. And we think that the second year will be bigger and bigger. As you know, the electricity and the power is one of the big problems in Africa. And the investment must be done in this side. But of course, the most important is to create good joint venture with foreign companies. Turkey is ready to make all these investments here. It's why all our investors are coming during this fair. And we hope and wish that it will be good partnership with the authorities and also with local private companies. Secondly, regarding the Addis Power, yes, it's the first edition and it's not easy to attract people here in Ethiopia. The most challenge for us is to bring good investment here because, as our colleague said, the construction business is booming here in Ethiopia. And of course, the most important is to use local materials. It's why the economy will grow up. But of course, too, we must also bring some investors from outside to bring dollars and, of course, foreign exchanges here. And this is not easy, especially in this crisis time where the world becomes global and everybody wants to run a business in different countries. It's why we must each help each other, like Turkish companies to Ethiopian companies, to Ethiopian country, to Turkey country, and to make these good relations hand to hand to build better future altogether. I thank you very much.